ሰላም ለእናንተ ይሁን ውድ የተቀቡ የ900 ሰከንድ ዜና አድማጭና ተመልካቾቻችን፣ ይህ በዚህን ሰዓት ለእናንተ የሚቀርብላችሁ የተቀቡ 900 ሰከንድ ዜናዎቻችን ነው። ከዜናዎቻችን ጋር መልካም ቆይታ። በቅድሚያም አርዕስተ ዜና፣ የሴት ወጣቶችን ህይወት የሚበላ አጋንንት በተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን በቢሾፍቱ ወንደርስ አጥቢያ ተዋረደ። በድሬዳዋ የተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ሊብሪቲ አጥቢያ በጉባኤ ውስጥ የዘር ማንዘር ጉድ ተጋለጠ። በድሬዳዋ የተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ሊብሪቲ አጥቢያ ውስጥ የጌታ ታምር ተገለጠ። አንዲት የሁለተኛ ክፍል ተማሪ በትምህርት ቤቷ ውስጥ ወንጌል ለሌሎች በማካፈሏ ለቅጣት ተዳረገች። የሩሲያ ኦርቶዶክስ ቤተክርስቲያን ቀሳውስት የሰላም ጥሪ አቀረቡ። ከዝርዝር ዘገባዎቻችን ጋር አብራችሁ ቆዩ። በቅድሚያም ከሀገር ውስጥ ወዳገኘናቸው ዜና እናልፋለን። የክርስቲያን ቤተሰብ ልጆች ሰይጣን በብዙ አቅጣጫ እያታለለና እየሸወደ ማለትም እንደ ንቅሳት ውበት ሰጪ ናቸው በሚል ምክንያት ወደ ሰውነታቸው የሚቀላቀል ይህ ክፉ አጋንንት በሀገሪቱ ላይ ብዙ ወጣት ሴቶችን ከቤተሰቦቻቸው ነጥሎ ስጋቸውን እያሸጠ ክብራቸውን እያዋረደ ህይወታቸውን በአጸያፊ ልምምድ ውስጥ በመክተትና በመቅጠፍ የብዙሃንን ህይወት ማበላሸቱን አላማውና ግቡ አድርጎ ሲንቀሳቀስ ቆይቷል። ታዲያ በተቀቡ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን በሚካሄድበት ሳምንታዊ የአገልግሎት ቀናቶች ውስጥ ብዙሃን ከእንደዚህ አይነት የአጋንንት እስራት ነጻ ሲወጡ ይስተዋላል። ይህን ተከትሎ ባሳለፍነው እሁድ በተደረገው የትንቢት የፈውስና ነጻ የማውጣት ፕሮግራም ላይ እግዚአብሔር የማዳን ኃይልና ነጻ የማውጣት ክንዱ ተገልጧል። ነገሩ እንዲህ ነው። እግዚአብሔር ሰው ነቢይ ደረሰ ላቀው ለህዝቡ በሚጸልይበት ጊዜ በጉባኤው መሃል አጋንንት የሰፈረባቸው እየጮሁ መውጣት ይጀምራሉ። ከነዚህም መካከል ለአራት ድፍን ዓመታት በኢትዮጵያ ውስጥ በብዙ ከተሞች እያንከራተተ በቡና ቤት ህይወት ጊዜዋንና እድሜዋን ያባከነባት አንዲት ሴት ወጣት ስትናገር እንደተደመጠች በማታቆም ምክንያት ከቁጥጥሯ ውጪ የሆነ በንቅሳት የገባ አጋንንት ከቤተሰቦቿ ለይቶ ለሰባት ዓመት ቤተሰቦቿን አይታና አግኝታ እንደማታ ከዛም አልፎ ወደ ቡና ቤት ስራ እንድትገባ እንዳደረጋት በጉባኤው መሃል ስትናገር ተሰምቷል። ታዲያ እግዚአብሔር አምላክ በነቢይ ደረሰ ላቀው በኩል አልፎ ከነበረችበት የአጋንንት እስራት መፈታት ትችላለች። እንዲህ ስንል እናስቃኛችኋለን። የሆቴል ሴት አረካ ሴተኛ ዳሪ ነቅሳሃታል። ሌላ አለ? ሌላስ? አትሰራለች። ለኔ ለአንተ ነው የምትሰራው። ጨፍራለች። ያንተ ሆናለች። ኦኬ ዩር ታይም ሃዝ ኤክስፓየርድ። አሁን ሰዓትህ አልቋል። አዛለሁ። አው ፍሪ ሂድ። ቲማቴው ፍራካፋ እና ቡና ቤት አስገብቶሻል። የት ሀገር? እዚሁ ነው። ብዙ ሀገር ዞር ያለው። ብዙ ሀገር ዞርሻል። በዚህ ነገር የምትታደር ለስንት አመት ነው? ኧረ አልፈ። የት የት ሀገር ሄደሻል? እህቴ በጣም ብዙ ሀገር። በፊት ጴንጤ ነበር። ቤተሰቦች ጌታ ነው። ከዛ ጌታ ቤተክርስቲያን ያጠቁት ቃለ ቤተክርስቲያን። ከዛ ደግሞ ተውሽ እና ወደዚህ ነገር ውስጥ ገባሽ? በእግዚአብሔር ሰላም ጠይቃለሁ። ከዚህ ጨለማ እንደወጣ ጸልይልኝ። እረፍት እፈልጋለሁ። ሰላም ናፈቀኝ። እግዚአብሔር ናፈቀኝ። የቡና ቤት ህይወት ይብቃኝ። ተቃጠልኩ። በቃኝ። አምናለሁ ጌታ ይታደገኛል። ለምስክርነት ቆማለሁ። እኔ አልሞትም፣ አላብድም። ይህ በእንዲህ እንዳለ ተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ሊብሪቲ አጥቢያ በጉባኤ ውስጥ የዘር ማንዘር ጉድ ተጋለጠ። እንደሚታወቀው በሀገራችን ብሎም ከሀገር ውጭ እየሰፋችና ብዙ አዳዲስ አጥቢያ እየተከለች ትገኛለች። ታዲያ ከእነዚህም መካከል በድሬዳዋ ሊብሪቲ ሻፕል ወይም የቤተ ክርስቲያኒቱ ሶስተኛ አጥቢያ ስትሆን ቤተ ክርስቲያኒቱ ከተመሰረተችበት ጊዜ ጀምሮ እጅግ ብዙ አስገራሚና አስደናቂ የሆነ የእግዚአብሔር እጅ እየተገለጠ ይገኛል። ብዙዎችም ከአጋንንት ስራ ተፈተውና ነጻ ወጥተው እንዲሁም በመንፈስ ቅዱስ ተሞልተው የሚሄዱ ሲሆን እግዚአብሔር ሰው
ዘነብ ይደረሰ ላቀ በዚች ምድር በመሄድ እየቀጠለ ይገኛል። ታዲያ ባሳለፍነው አርብ አስገራሚ የእግዚአብሔርሽ ተገልጦ ብዙዎች ከአጋንንት ስራት የተፈቱበትና ንጻ የወጡበት ልዩ የፕሮግራም ጊዜ ተካሂዶ ነበር። በዚህ የአገልግሎት ጊዜ ላይ ከአጋንንት ስራት ከተፈቱ ሰዎች መካከል ከእናት ከአያት ቅድሚያት ሲወድ ሲወራረድ የመጣ ዘሮቿን በካንሰር በሽታ የጨረሰ ኑሯን የበተነ በእርሷና በባለቤቷ ላይ የተለያዩ ደዌዎችን በማስቀመጥ ሲያሰቃይ የነበረ የኡቃቢ እና የአቲቴ መንፈስ ተጋልጦ በጉባኤ ውስጥ ተዋርዶ እንደተባረረ ተመልክተናል። ከዚች እናት እንደተረዳ ነው በላዋ ላይ የነበረ ድህነት የሚያመጣ መንፈስ ወደ 3 ሚሊዮን ብር ገደማ የሚገመት መኖሪያ ቤቷን በ26 ሺህ ብር አሽጦ በድሬዳዋ ከተማ ያለ ቤት ንብረት ባዷን እንድትቀር አድርጎ እንደጣላት ተናግራለች። ይህ ብቻ ሳይሆን በአኖይንቲንግ ቲቪ ስትከታተል ከዚህ በፊት እንደሱ አይነት ልምምድ ውስጥ የነበሩ ሰዎች እጃቸውን ለጌታ ሲሰጡ በመመልከቷ የተለያዩ የዘር ማንዘሮቿ ሲገለገሉበት የነበሩትን የአምልኮ እቃዎች በመያዝ ፕሮግራሙ ላይ ተገኝታ በእሳት ተበልቶ አመድ እንዲሆን አድርጋለች። እንዲህ ስንል እናስቃኛችኋለን። የአያት የቅማት የምንጅላት ነው፣ ፈጫሳ ነው፣ ይፈበራል። ኦኬ፣ በአኖይንቲንግ ቲቪ ቻናል የምታዩ ድሬዳዋ ላይ ብዙ ሀገር ላይ ብዙ ነገር ሲቃጠል አይተችዋል። ዛሬ የአያት የቅድመ አያት የምንጅላት ፈጫሳ ይደፋል። ዛሬ ጨረስካቸው፣ ሁሉንም ጨረስካቸው። እሷ ንቃሃለች፣ ትነቃሃለች። የዘር ማንዘር የሚሰራ ፈጫሳ አቴቴ ወሰንጋላ ወሰን ጠቋ የው የዘር ማንዘር ዛሬ በጌታ በኢየሱስ ክርስቶስም እመታዋለሁ። ይመታል። ታይ አ ታይ የው ኮተቱ ነው። ለጌታ ክብር ለኢየሱስ ክርስቶስ። የታለ ኢየሱስ ይባረክ። ስሙኝ፣ ፈጫሳው ይኸው ኮተቱ። እሷን አስሮ ሲያሰቃያት ነበረ፣ አሁን ከላዋ ላይ ወጣ። ይህን ደግሞ ወስደን እናቃጥለዋለን። ይኸው ድሬዳዋ ላይ ይሄ ከተቃጠለ በቃ ከተማይቱ ተፈተ። እናቴን ሆዳቸውን የካንሰር ማጥን ደም እየፈሰሰ ቁስል እያፈነዳ ዘሮቿን ሁላ ዘመዶቹን ሀብታሞችን ለማኝ እያረግ እኔን ደግሞ የግማሽ አይኔን ያመኛል። ይሄ አንቺን ራሱ እነኝን ሁሉ እንደዚህ ያደረገ ነው። አባቴ ወገቤና ሞንጃኗ ሻሽታ ልበሽው አለችኝ። እሱን ከተውሽ ትሞቻለሽ አለችኝ አያትሽ። እሱን ከተውሽ አሻሽታ ጃኖን ወገብሽን ያምሻል፣ ኃይለኛ ነኝ፣ የኛ ቤት ዘር ይገልሻል። ይዘሽው እጅ ብላ ከክፍለ ሀገር ቤቴን አሽጦ ድሬዳዋን የመጣው ቤትሽን አሽጦ እቃ ሁሉ አሽጦ ሁሉ አመጣሽ አንቺ። ቤቴን 3 ሚሊዮን የሚያወጣውን ቤት 26 ሺህ ብር ሽጬ ድሬዳዋ ገባሁ። ፈጫሳው ይኸው ኮተቱ። እሷን አስሮ ሲያሰቃያት ነበረ፣ አሁን ከላዋ ላይ ወጣ። ይህን ደግሞ ወስደን እናቃጥለዋለን። በድሬዳዋ የተቀበ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ሊብሪቲ አጥቢያ ውስጥ የጌታ ታምር ተገለጠ። ከዲስክ መንሸራተት የተፈወሰችው እህት ገነት ታከለ ምስክርነቷን ሰጠች። በተቀበ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን በድሬዳዋ አጥቢያ በመምጣት የተደረገላትን አስደናቂ ምስክርነት ሰጠች። ህይወት ትግል ሆኖባት ሳለ ምርር ያላት ይህች እህት ገነት ታከለ ወደ ተቀበ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ትመጣለች። እግዚአብሔር በመረጣት በዚያች ቀን ማለትም እርሱ ባሰባት ቀን ልትፈወስ ግድ ነውና በእግዚአብሔር ሰው አልፎ
አልፎ እንዲሆነ ለሶስት አመት ሲያስቀያት የነበረ ማለትም መቀመጥም ሆነ መነሳት እስከማትችል ድረስ ያደረሳት የዲስክ መንሸራተት በሽታ አልፎ ተርፎ እግሯ ማጠኑን በማታውቅበት ሁኔታ እስከሚደርስ ድረስ ነበር ቤት ያስቀመጣት። ታዲያ በእግዚአብሔር ሰው ነብይ ደረሰ ላቀው አልፎ የአምላካችን ድንቅ ስራ ሊገለጥ ግድ ነውና ያ ያጠረው እግር በጉባኤው መሃል ሲረዝም አይተናል። እንዲህ ስንል እናስቀኛችኋለን። ኦኬ ካሜራ ይታያል። ኢየሱስ ክርስቶስ ይባረክ። አባቶ ሆይ ወገቧ እንዲፈወስ ከመካከል ጠርታት ከሆነ አሁን እግሯ ወደ ውጪ ይውጣ። አሜን። ጀምራ አሁን ወጣ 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 ና ተበልከት ና ና ና ና ና ናዮ ና ና ና ና ና ናዮ ና ና ና ና ናዮ ለጌታ ለኢየሱስ ክርስቶስ ክብር ከፍ ከፍ ያው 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 ነይ ነይ ወደዚህ ነይ ወደዚህ ነይ ወደዚህ በፊት ማትችውን ነገር አርግስቲ እንዲ ማለት እንዲ ማለት ወደ ጎን ወደ ታች ለጌታ ክብር ይስጣል። አሜን። ኢየሱስ ክርስቶስ ይባረክ። ወዴ ተቀበሉ 900 ሰከንድ ዜና አርማጭና ተመልካቾቻችን ይህ ድንቅና ታምራት ያደረገው እግዚአብሔር አምላክ ተባረክ ይያለን። ከውጪ ወዳገኘናቸው ዜናዎችን አልፋለን። አንዲት የሁለተኛ ክፍል ተማሪ በትምህርት ቤቷ ውስጥ ወንጌል ለሌሎች በማካፈሏ ለቅጣት ተዳረገች። የሰሜን ሂል አንደኛ ደረጃ ትምህርት ቤት የሁለተኛ ክፍል ተማሪ የሆነችው የዚህ ልጅ ወላጆች እንደገለጹት ልጃቸው ለክፍል ጓደኞቿ በመጫወቻ ሜዳ ላይ ስለ ኢየሱስ በመናገሯ የትምህርት ቤት መምህራን ተማሪዋ ወደ ርዕሰ መምህሩ ቢሮ በመላካቸው እንድትቀጣ ማድረጋቸውን ተናግረዋል። ልክ እንደዚህ ትንሽ ልጅ በቆራጥነት የወንጌል መልእክት በዙሪያቸው ላሉ ሰዎች ባገኙት አጋጣሚ ተጠቅመው የሚናገሩ በመኖራቸው በርካቶች ሰምተው እንዲድኑ ከዘላለም ፍርድ እንዲያመልጡ እያደረጋቸው ነው። የሩሲያ ኦርቶዶክስ ቤተክርስቲያን ቀሳውስት የሰላም ጥሪ ያቀረቡ ከ280 በላይ ኦርቶዶክስ ቤተክርስቲያን ቀሳውስት ሩሲያ ዩክሬን ላይ የምታደርገውን ወረራ እንድታቆም ጠየቀ። ዘክርስቲያን ፖስት እንደዘገበው ከ280 የሚበልጡ የዩክሬን ኦርቶዶክስ ቤተክርስቲያን ቀሳውስትና ዲያቆናት ሩሲያ በዩክሬን ላይ ያካሄደች ያለችውን ወረራ በአስቸኳይ እንዲቆምና እርቅ እንዲደረግ ጥሪ ያቀረቡ ሲሆን የመጨረሻው ፍርድ ሁሉን ይጠብቃል ሲሉ ተናግረዋል። በመላው ዓለም ያላችሁ የተቀቡ የ900 ሰከንድ ዜና አድማጭና ተመልካቾቻችን በዚህ ሰዓት ልንነግራችሁ የወደድነው መረጃ በዚህ ቋጭ ነው። ሳምንት በሌላ መረጃ እስከምንገናኝ ድረስ እስከ ሳምንት መልካም ሳምንት። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።